የኛ ጥያቄ ቀይ ባህር ለኛ በጣም በጣም ህልውናችን 120 ሚሊዮን ህዝብ ነው ያለው። ከሌሎች ወንድሞቻችን ጋር ከጎረቤትም ከሩቁም ጋር ሆነን እዛ አካባቢ ያለውን ሰላም እያረጋገጥን ለማታችን እናመጣበት መንገድ ማረጋገጥ ያስፈልጋል። እኛ ሞቃዲሾ ገብተን መሞታችን ትክክል ከሆነ ሱዳን ዳርፉር መሞታችን ትክክል ከሆነ ቀይ ባህር ላይ ሽብር ሲፈጠር ሄደን እንሙት ሲባል እንዴት ጥያቄ ይሆናል? ያው እኮ ሞቃዲሾ ሲሾርም ያው ነው ዋናው ሰላም እንዲመጣ መስራት። የሶማሊያ መንግስት ከኢትዮጵያ ጋር መጋጨት ፍላጎት ያለው አይመስለኝም ስገምት። ግን ፍላጎት ያላቸው ኃይሎች ሶማሊያን እንደ ፕሮክሲ መጠቀም ይፈልጋሉ። ለዛ ደግሞ እኛ አንመችም። በሶማሊያ ወንድሞቻችን ላይ ምንም አይነት የከፋ ነገር ለማድረግ ለመናገርም ለማድረግም ዝግጁ አይደለም። እነዛ የሚመኙ ኃይሎች ለአንዳንድ ዲያስፖራ ወንድሞቻችን ሚዲያ እንደከፈቱላቸው ሁሉ ለአንዳንድ ሶማሊያ ወንድሞቻችን ተወሰነ ቢላርቁላቸው ይችላል። ሊያዋጉን ግን አይችሉም። በእኛ በኩል ቢያንስ አንዋጋም አንፈልግም። እኛ የምንፈልገው ሶማሊያ ጠንክራ አድጋ በልጽጋ ለኢትዮጵያ ትልቅ ገበያ ሆና ከኢትዮጵያ ተቀማ ኢትዮጵያን ተቀማ ማየት ነው። ያ አቋማችን በሶማሌ ህዝብም ይታወቃል። ለሶማሌ አንድነት እንደዚህ መንግስት የሰራ የለም። ሶማሊላንድና ሶማሊያን ለማገናኘት ጥረት አድርገናል። ነገም ሶማሊያና ሶማሊላንድ ቢስማሙ የመጀመሪያው ተደሳች አገር ኢትዮጵያ ናት። የኛ ፕሮጀክት ስለሆነ የኛ ፕሮጀክት ስጋት ነው። 120 ሚሊዮን ህዝብ ይዘናል ባካቸው ተረዱን ነው። 5000 ኪሎ ሜትር ነው ሲሾ። ይሄን ዓለም ተገንዝቦ በዓለም ህግ እንዲዳኘን እንጠብቃለን። ብዙ ፍላጎቶች አሉ፣ ብዙ ጩኸቶች አሉ። በዓለም ህግ በቢዝነስ ህግ መዳኘት እንፈልጋለን። ከማንም መቀማት አንፈልግም። የማንንም ሉዓላዊነት መንካት አንፈልግም። እናከብራቸዋለን። ወንድሞቻችን ናቸው፣ እንወዳቸዋለን። በቸገራቸው ጊዜ እንሞትላቸዋለን። አሁንም ከሞላ ጎደል ምግብ እንጋራለን። ዋናው አምራች በቀጠናው ኢትዮጵያ ናት፣ ግልጽ ነው ይሄ። አሁን ለሶማሊያ ትላልቅ አራት ሪቨሮች ይፈሳሉ። ነዋቢ ሸበሌ በደስታ ነው ወደዛ ውሃ መፍሰሱ ትክክል ብለን እናስበው እንጂ የኛ ውሃ እንዳይለን አናስበው። የኛን ውሃ መጠቀም አለበት ቢኮዝ ወንድሞቻችን ስለሆነ እና አየር ላይ በጣም ብዙ ኖይዞች አቧራዎች አሉ። አቧራው ጭስ አድርጎ ማለት የሚፈልጉ አገሮች አሉ። ከኛ ተምሮ መሰለኝ እና እኛ ደግሞ አቧራውን ሬስት ማድረግ እንፈልጋለን። ምንፈልገው አሻራ ብቻ ነው፣ ምንፈልገው ልማት ብቻ ነው፣ ግርግር አንፈልግም። ኢትዮጵያ በታሪኳ ማንንም አገር ወራ አታውቅም። ማንንም አገር ወሯት ግን አሸንፏት አያውቅም። ሶስት አይደለም 10 ቢደመር ኢትዮጵያ ማሸነፍ አይችልም። እኛ እንዋጋም አንፈልግም። ወደዚህ ከመጣ ደግሞ አይችልም። ለሱ በቂ የሆነ አቅም አለን፣ ስጋት የለብን። እኛ ያሰጋን የሰፈር ጎረምሳ ነው እንጂ ወራሪ አይደለም እና ስጋት የለብንም። ጦርነት አንፈልግም። ልማት እንፈልጋለን። እንደምንፈልግ በተግባር በችግር ውስጥ ሆነን ልማት እያመጣን አሳይተናል። ዓለም ይገነዘባል። ይሄን ለምን ዓለም የኢትዮጵያ ጉዳይ ሲሆን በዚህ መንገድ እንደሚያይ ሁላችንም ቁጭ ብለን ታሪክ ማጥናት ይኖርብናል። እኔም ገና ብዙ ያልገቡኝ ጉዳዮች አሉ። ለምንድን ነው ዓለም እንደዚህ አርጎችን አገር ሚጫናት የሚለው ጉዳይ ብዙ አልገባኝ። አንዳንዴ እንደ ፖለቲከኛ ሆኜ ለማየት ሞክራለሁ። አንዳንዴ ደግሞ በመንፈሳዊ እንደሚባለው እውነትም የኪዳን አገር ሆና ይሆን እንዴ ብዬ ጠረጥራለሁ። አላውቅም፣ ግራ ያጋባኛል። እናንተ መርምሩ፣ እኔ መረምራለሁ። ግን ፌር የሆነ ጀጅመንት ያለበት ዓለም ግን አይደለም። ጉልበት ያለው የተደራጀ የተሰበሰበ የሚያሸንፍበት ዓለም እንጂ በፍትህ የሚታይበት ዓለም አይደለም። አሁን ያለው እኛ የጠየቅነው ግን በጣም በጣም ትንሿን ለ120 ሚሊዮን ብር ደህንነት ትንሿን ነገር አየር መንገድም ይሁን ቴሌ የሚፈልጋችሁትን ከፍለን እንጠቀም ያልነው እኮ ብዙ ሀገራት ይጠቀሙ የለ እንዴ? ለምን የኛ እንደዛ ክፉ እንደሆነ እኔም አልገባኝም። በሂደት እናያለን። ስጋት ግን የለብንም። ወደ ማንም አንሄድም። ማንም ከመጣብን ግን ራሳችን እንከላከላለን። ብዙ ስጋት አይደርባችሁ በሱ።